ለእናንተ ይሁን። ውድ የቻናል የቤተሰቦች ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እዚህ ጋ አንድ በሌላ ቪዲዮ መጥቼላችኋለሁኝ። እዚህ ጋ ማክስ አለኝ። ማክስን እንግዲህ ለሌላ አገልግሎት እንድንጠቀም የረዳን እግዚአብሔር የተመሰገነ ይሁን። አዲስ ማክስን ያለኝ እዚህ ጋ መቀስ አለኝ። በመቀስ ጫፉን ቆርጨዋለሁ ማለት ነው። ይች ደግሞ አለች እንደዚህ ብረንትኗ ነገር ጎማዋ፣ እሷ እናወጣታለን። እንግዲህ የሻወራችን ጉድጓድ ውሃ በምንረጭበት ጊዜ ጥሩ ሽታ እንዲሰጠን የምናደርገውን ነገር ነው የማሳያችሁ። እንደዚህ ከተንካል ነው በኋላ ሳሙናና ሎሚ እዚህ ጋር የብርቱካን የተቆራረጠ አለኝ። እናንተ የሚመቻችሁን ደስ የሚል ሽታ ያለውን ነገር ጉድጓድ ውስጥ ማሰር ትችላላችሁ፣ ማስቀመጥ ትችላላችሁ። ውሃ ስንረጭ ጥሩ ሽታ እና ደግሞ አረፋ እንዲኖረውና ከኬሚካል የጸዳ ጉድጓድ እንዲኖረን ያደርጋል። ብዙ ጊዜ በዲቶል በብዙ አይነት ኬሚካል ማጽጃዎችን እንጠቀማለን። ወዲያው ሽታቸው ኃይላቸው ሳያልቅ ደግሞ እንቀመጣለን። ያ ደግሞ ለሴቶች በተለይ ለሴቶች በጣም ሳይድ ኢፌክት አለው ማለት ነው። ዛሬ ደግሞ በቤታችን ውስጥ እንዴት አድርገን ንጹህ በሆነ ነገር እንደምናጸዳ በዛ አሳያችኋለሁ። በሌላ ነገር አናጽዳ በኬሚካል እያልኩኝ አይደለም፣ ግን ካጸዳም በኋላ ጉድጓዱን በደንብ አድርገን በንጹህ ውሃ ማጽዳት ከዛ መስኮት ከፋፍተን አየር ለቀን ነው መጠቀም ያለብን እንጂ እንዳጸዳን ቀጥታ መጠቀም የለብንም ማለት ነው። ሳይድ ኢፌክት እንዳይኖረው መጠንቀቅ ያስፈልጋል። እና ዛሬ ደግሞ በቤታችን ውስጥ ጥሩ ሽታ ጉድጓዱን ውሃውን ስንረጭ እንዲኖር የሚያደርግ ነው። እኔ የተጠቀምኩት እዚህ ጋር የቀረኝ የፊት ሳሙና ነበረ፣ ዶፍ ሳሙና ነው። የዶፍ ሳሙና ብንጠቀም ጥሩ ነው፣ የቀሩ ሳሙናዎችን ማለት ነው። እዚህ ጋር የተቆራረጠ ሎሚ ሊሆን ይችላል፣ ብርቱካን ሊሆን ይችላል። እና ሳሙናዎቹን እንደዚህ እያደረግኩኝ ሎሚ፣ ብርቱካን፣ አናናስ መሆን ይችላል። እንደዚህ ጭምር እናደርጋለን፣ እንጨምራለን። ከዛ በኋላ ደግሞ እንደዚህ አድርገን በዚህ ባወጣነው ብረት እናስረዋለን። እንደዚህ በደንብ አድርገን እናስረዋለን ማለት ነው፣ እንዳይፈታብን በደንብ ቀስ እያለ እንዲሟሟ። ከዛ በተጨማሪ ደግሞ እንደዚህ አድርገን እንደምትመለከቱት እንግዲህ እንደዚህ መስሏል። ሳሙናው ብርቱካኑ፣ እንደዚህ ሎሚም ሊሆን ይችላል አናናስም ይሆናል። ጥሩ ሽታ ይሰጠኛል የምትሉትን ጤና አዳምም ካለ ብዙ ነገር ብቻ ሀርብ የሆኑ ቅጠሎችን ማድረግ ትችላላችሁ። እንደዚህ እያሰራችሁ እና ሻወር ቤታችሁ ሌላ የሚገዙ አሉ ጥሩ ሽታ የሚሰጡ ነገር ግን እነሱ ኬሚካል ናቸው። ስንተነፍሳቸው ምንም ምንም ሳይድ ኢፌክት ሊኖራቸው ስለሚችል ስለማናቃቸው እንደዚህ አድርገን እንግዲህ በሻወር ቤታችን ጉድጓድ ውስጥ ውስጡን እናስቀምጣለን። ደግሞ እዛ አስቀምጣለሁ፣ እንገናኛለን። እሺ ውድ ተመልካቾቼ፣ እኔ በፊት ያደረግኩትም ነበረ እዛ ጋር እንደምትመለከቱት። አሁን የሰራ ነውን ደግሞ እንደዚህ ይዤ መጥቻለሁ ማለት ነው። በተጨማሪ እንደዚህ ጉድጓድ ውስጥ እንደዚህ ውሃ ስንጫናት የምናፈሳት የለችም፣ እሷ ውስጥ እናደርጋለን ማለት ነው። ይኸውና በዚህ መልኩ አስቀምጨዋለሁ ማለት ነው። እንግዲህ በዚህ መልኩ አስቀምጠን ያው ቀስ እያልን በምንበት ሰዓት በመጀመሪያ ደረጃ እንግዲህ አሁን የሰራ ነው ጽዳት ነው። ኬሚካል ከምንጠቀም እኛም ተጠቅመን የተረፈንን ሳሙናዎች ከምንጥል ከምናባክን እንደዚህ እያደረግን ውሃው በሚወርድ ጊዜ በመጀመሪያ ደረጃ ያጸዳልናል፣ በሁለተኛ ደረጃ ደግሞ ጥሩ መዓዛ ይሰጠናል ማለት ነው። ውሃውን ደግሞ እረጨዋለሁ ማለት ነው። አብረን እናየዋለን።
እንግዲህ ውድ ቤተሰቦቼ እዚህ ጋር እንደምትመለከቱት ሳሙና ውሃው ሲረጭ አረፋውን ይዞ ወርዷል ማለት ነው። በጣም ነው ደስ የሚለው ሽታው፣ ብርቱካኑ፣ ሎሚው፣ በፊት የነበረው በጣም ህርብ የሆኑ ቅጠሎች፣ ጠጅ ሳር፣ ብዙ ነገሮች፣ ዋው በጣም ነው ማለት ነው ሽታውን የወደድኩት። እና እናንተም እንግዲህ ሞክሩት፣ እንደምትሞክሩት ተስፋ አለኝ። ስለነበረን ጊዜ እናመሰግናለን። ሰላም ቆዩ።